이름인 타, 이름인 타민주노. የሰዎችን ደስታን ሀዘን መካፈልና ለሰዎች በችግራቸው ጊዜ አቅምን ማድረግ አብዛኞቻችን ያስደስተናል፣ እርካታም ይሰጠናል። ይሁን እንጂ አንዳንዴ ሰዎች በይሉኝታ ሲታሰሩና ከፍላጎታቸውና ከአቅማቸው በላይ ጊዜያቸውን፣ ገንዘባቸውና ሀሳባቸውን ሌሎች ሰዎች ደስታ ሲያውሉ ይታያል። ይሉኝታ ሰዎች ምን ይሉኛል በሚል ሰበብ የራስን ፍላጎት ገቶ ሌሎችን ለማስደሰት መጣርና ሌሎችን ማስቀደም ማለት ነው። ይሉኝታ የሚያጠቃቸው ሰዎች ከሚጠበቅባቸው ኃላፊነትና ግዴታ በላይ የሌሎችን ጉዳይ ለመፈጸምና ለማስፈጸም ብዙ ርቀት ይጓዛሉ። ይሉኝታ የራሳችን ስራና አጀንዳ ወደ ጎን አድርገን ፍላጎታችንና ምርጫችን ተጽነን ሌሎችን ለማስደሰት የመፈለግ ውጤት ነው። የይሉኝታ መንስኤዎች ምንድን ናቸው? ከመጠን በላይ የሆነ የሌሎችን ሰዎች ተቀባይነትና ትኩረት ለማግኘት መሻት፣ በራስ መተማመን ማነስ፣ ሌሎች ስለኛ የሚያስቡት ጥሩ ብቻ እንዲሆን መጨነቅ፣ ይህም ሲባል ስለ ራሳችን ጥሩነት የሚሰማ ሌሎች በሚሰጡን አስተያየትና መሞካሸት ከሆነ፣ የውስጥ መረጋጋት ሳይኖረን ሲቀር፣ እንዲሁም ይሉኝታን አስተዳደጋችን ሊወስነው ይችላል። ያደግንበት ቤተሰብ ሰዎችን ማስደሰት እንደ ትልቅ መሪ የሚያቅ ነበረ፣ ወይም ደግሞ ከቤተሰባችን ውስጥ በረባ ባረባ የሚቆጣ ሰው ከነበረና ያን ሰው ለማስደሰት ፍላጎታችንን እየተጫን ያደግን ከሆነ፣ እንዲሁም ያደግንበት ማህበረሰብ ወግና ልማድ ሊወስኑ ይችላል። በማህበረሰባችን በማንኛውም መንገድ ቢሆን በመረዳዳት ያለን ለሰዎች በማካፈልና ስባይነትን እንደ መልካም ባህሪያት መውሰድና ግድለሽነትንና እንዲባይነትን ደግሞ እንደ እኩ ባህሪ የመውሰድ ልማድ አለ። ይሉኝታ የሚያጠቃቸው ሰዎች መገለጫ ባህሪያት፣ ከሌሎች ሰዎች ሀሳብ ጋር ሁሌም መስማማት እንዳለብን የሚሰማን ከሆነ፣ ሰዎችን ሊያስደስታቸውና ሊያስከፋቸው ይችላሉ ብለን የምናስባቸው ነገሮች ላይ በብዛት የምንጨነቅ ከሆነ፣ ሰዎች ስለኛ ምን ሊያስቡና ምን ሊናገሩ እንደሚችሉ የምናስብና የምንጨነቅ ከሆነ፣ ይህ ሀሳብ ልዩነቶችንና ግጭቶችን ተጋፍቶ በሀሳብ ከመፍታት ይልቅ የምንሸሽ ከሆነ፣ ሀሳቦች ሳይብላሉ የምናቋርጥ ከሆነ፣ ሰዎች በውይይት መሀል የተለየ ሀሳብ ሳያነሱ ከሀሳብ ይልቅ ሰዎች ላይ የማተኩር ከሆነ፣ ሀሳባችን ከማንጸባረቅና ላመንበት ነገር ከመቆም ይልቅ ለቡድን ተጽዕኖች እጅ የምንሰጥ ከሆነ፣ ከደንብና መመሪያ መከበር ይልቅ በሰዎች ለመሞገስና ለመከበር ትኩረት የምንሰጥ ከሆነ፣ የፈለገውን ያህል ዋጋ ቢያስከፍለንም ሌሎችን ላለማስከፋትና ላለማበሳጨት የምንጥር ከሆነ፣ አይሆንም የማለት ድፍረት ከሌለንና ለሁሉም ነገር እሽን የምናስቀድም ከሆነ፣ ከላይ የተጠቀሱ ባህሪዎች በሙሉ በዕለት ተዕለት ኑሯችን ላይ የሚታዩብን ከሆነ ይሉኝታ ከሚያጠቃቸው ሰዎች መካከል አንዱ ነን ማለት ነው። ይሉኝታ የሚያስከትላቸው ጉዳቶች፣ ሁሉም ቦታ ለመገኘት ስንጥር በስራችን ውጤታማ አንሆንም፣ እንዲሁም በራስ ወዳድና በሌሎች ሰዎች መጠቀም ለሚፈልጉ ሰዎች ተጋላጭ እንሆናለን። ከሰዎች የሚጠብቀው መበረታታትና ተቀባይነት ሁሌም ላናገኝ ስለምንችል በራሳችን ላይ ደስተኞች አንሆንም፣ ስልቾች እንሆናለን። ይሉኝታ ለመቀነስ የሚረዱ መንገዶች፣ ለሰዎች መልካም በመሆንና በይሉኝታ መካከል ያለውን ልዩነት እንረዳ ይገባል። የምናደርገውን ነገር ከስሜት ይልቅ ምክንያታዊነት ማስቀደም አለብን። በማድረጋችን ወይም በመፈጸማችን ቆይተን የምንጸጸትበትን ጉዳይ ከማረም መቆጠብን መልመድ አለብን። ከሰዎች ጋር ባለን ግንኙነት ጤናማ ወሰን እንዲኖረን መጣርና አላስፈላጊ ሲሆን አይሆንም ማለትም ወይም ደግሞ አላስብበት ማለትም ባህሪያችን ልናደርግ ይገባል። በራስ መተማመንን ሊያዳብሩ የሚችሉ የህይወት ክህሎቶችን ማበልጸግ አለብን። እንዲሁም ለራሳችን ክብር መስጠት ይገባናል። ሰዎች ስለኛ ምንም ቢያስቡ በማንነታችን ላይ ሊያመጡ የሚችሉ ተጽዕኖ ብዙ እንዳልሆነ ለራሳችን መንገር አለብን። ያደግንባቸውንና ከማህበረሰቡ ያገኘናቸውን ልምዶች በህይወታችን ያመጡልን በጎና መጥፎ ጎን መቀለስ፣ ማስተዋልና መተግበር ያስፈልጋል። ይህን የመሳሰሉ አሪፍ ቪዲዮዎችን ለማግኘት ሰብስክራይብ ያድርጉ።